ሃይ እንኳን ደህና መጣችሁ በዚህኛው ቪዲዮ የኦንላይን ቮቲንግ አፕሊኬሽናችንን ቮት የምናደርግበትን ፔጅ ከስተማይዝ እናደርጋለን መጀመሪያ ከስተማይዜሽን ከመጀመራችን በፊት ያለውን እናየውና ከዛ ምን መቀየር እንዳለብን ዲስከስ እናደርጋለን እዚህ ራን እናርጋት አፕሊኬሽናችንን ስለዚህ አፕሊኬሽናችን ራን ስናደርገው ሆም ፔጃችን ይሄ ነው አሁን በመጀመሪያ ደረጃ ማድረግ ያለብን ሜኑ ላይ በዲፎልት ሆም ፔጅ ነው የሚመጣው አይደል አፕሊኬሽናችን ግን ቮት ማድረጊያ ፔጅ ነው ስለዚህ በዲፎልት መምጣት ያለበት ቮት ማድረጊያው ፔጅ ነው እዚህ እሱን እንዴት አድርገን ነው የምናስተካክለው የሚለውን እኔ መጀመሪያ ሲጀምር እኛ ከምንፈልግበት ፔጅ እንዲጀምር እዚህ ጋር የምፈልገውን ፎርም መርጬ ራን ማድረግ እችላለሁ ግን ያው በኋላ አፕሊኬሽኑን የሚጠቀምበትን ሰው እንዲሰራለት ነው ኦኬ አሁን አያችሁት አፕ ስታርት የሚለው ፎልደር ውስጥ root config የሚላል እሱ ላይ ዲፎልት ተብሎ ሴት የተደረጋል ዲፎልት ኮንትሮለር ኢንዴክስ ነው ሆም ነው አክሽን ደግሞ ኢንዴክስ ነው ይሄን ምንድነው ማድረግ የምፈልገው ኮምፒቲሽን ቮት እዚህ ኮምፒቲሽን ቮት ምትለዋን እቺን ኮንትሮለርን ቀንሼ ኮፒ አረጋታለሁ ኮንትሮለራችን ይሄ ነው በዲፎልት እንዲመጣ የምፈልገው ክሬት ላይ ነው ኦኬ እስኪ ይሄንን ራን እናድርግና እንየው እሺ አሁን እንደምታዩት ዲፎልት ፔጅ ነው እዚህ ጋር ምንም ስላሽ የጨመርኩት ነገር የለም ስለዚህ እንደ ሆም ፔጃችን አክት የሚያደርገው አሁን ኮምፒቲሽን ቮት ክሬት ነው ማለት ነው አሁን እነዚህን ቴክስቶች ከስተማይዝ ማድረግ ያስፈልገናል በመጀመሪያ ደረጃ እዚህ ጋር ክሬት ሳይሆን ምለው ቮት ማድረጊያ ፔጅ ነው ስለዚህ እሱን የሚገልጽ ነገር መኖር አለበት ስለዚህ እዚህ ጋር ዌልካም ቱ ምናምን ብለን እንጽፍና እዚህ ጋር ደግሞ የኮምፒቲሽን ቮት መጻፊያ እንደሆነ እናስገባለን ማለት ነው ከዛ እነዚህን ሌብሎቻችንን እናስተካክላለን አሁን እዚህ ጋር ሊስት ኦፍ ኮምፒቲሽን የሚመጣበት ነው እዚህ ጋር ሊስት ኦፍ ካንዲዴትስ ፎር ዳት ስፔሲፊክ ኮምፒቲሽን ማለት ነው ከዛ ቮተር አይዲ ደግሞ ቮት የሚያደርገው ሰው የራሱን አይዲ የሚያስገባበት ቦታ ማለት ነው ቮት ዴት ታይም የሚላል አሁን ዴት ታይም እዚህ ጋር ለዳታ ኢንትሪ ነው የሚመጣው ግን አክቹአሊ ይሄ ከዩዘሩ የምንቀበለው ዳታ መሆን የለበትም ቮት የሚያደርገው ሰው በዚህ ቀን ነው ቮት ያደረኩት ብሎ እንዲነግረን አንጠብቅም አውቶማቲካሊ ዳታውን አስገብቶ ክሬት ሲል ቮት ዴቱን እኛንን መያዝ ያለብን የሲስተሙን የሰርቨሩን ዴት ነው ሴቭ ማድረግ ያለብን ማለት ነው ካለዛ ይፎግረናል ነገ ነው ወይም ዛሬ ትላንትና ነው ምናም ብሎ የቀኑን ሊያሳስትብን ይችላል ስለዚህ እነዚህ አይነት ከስተማይዜሽኖችን እዚህ ፔጅ ላይ ነው የምንሰራው ማለት ነው እዚህ መጀመሪያ እነዚህን ቴክስቶች ከማስተካከል እነዚህን ሌብሎች ከመቀየር እንጀምር ይሄ ፔጅ ያለው የት ነው ኮምፒቲሽን ቮት ክሬት የሚባለው ፔጅ ላይ ነው ያለው እዚህ ክሬት የሚባለው ፔጅ ላይ ክሬት የምትለዋን ቴክስት ምን እንበላት ዌልካም ቱ ኦንላይን ቮቲንግ ሲስተም እቺ ታይትሏ ነች እቺ ደግሞ ከታይትሉ ቀጥሎ ያለችው ደግሞ እቺ ደግሞ ምን እንበላት እንደዚህ አይደል አሁን ክሬት በተን የምትለዋን ቴክስቷን መቀየር አለብን እቺን ማለት ነው እቺን በተኗ የቱ ጋር ያለችው ሰብሚት በተን ቫልዩ ክሬት ነው ይላል ይሄንን እንትን እናድርገው ቮት ኦኬ ስለዚህ እዚህ ጋር ዳታውን ካስገባችሁ በኋላ ቮት የሚለውን በተን ክሊክ አድርጉ ብለን መልእክት እናስተላልፋለን ማለት ነው ኦኬ
ከዛ ምንድነው የሚቀጥለው ኮምፒቲሽን አይዲ ካንዲዴት አይዲ ቮተር አይዲ የሚሉትን ሌብሎች ደግሞ እናስተካክል እነዚህ ደግሞ ሌብሎች እዚህ ጋር ነው ጀነሬት የሚደረጉት ይሄ አያችሁት ሌብል 4 ብሎ ኮምፒቲሽን አይዲ ስለዚህ ለኮምፒቲሽን አይዲ ከሆነ ሌብሉ ኮምፒቲሽን እንዲል ነው የምፈልገው ሌብል 4 ካንዲዴት አይዲ ደግሞ ከሆነ ካንዲዴት እንዲል ነው የምፈልገው ከዛ ሌብል 4 ቮተር አይዲ የሚላል እዚህ ጋር ቴክስቷን አልጻፋትም እዚህ ጋር ቴክስቷን እንደ ፓራሜትር መጨመር እችላለሁ ቮተር አይዲ ወይንም ዩር አይዲ ብዬ ማስገባት እችላለሁ ግን ዲስክሪፕቲቭ እንዲሆን እንደዚህ እናርገው ያው ዩር አይዲ የሚለው ከረንትሊ ሊመርጥ የመጣው ሰውዬ ስለሆነ ያንተን አይዲ አስገባ እንደማለት ነው ከዛ ዴትን አንፈልግም ስለዚህ እንዳለ የዴትን ቦታ ዲሊት እናደርገዋለን ሴቭ እስካሁን ራን እናድርገውና አፕሊኬሽናችን ምን እንደሚያመጣ እንይ እሺ ስለዚህ ፔጃችን ራን ሲያደርግ እንደዚህ ነው የሚሆነው ያው አሁን በዲፎልት እዛው ፔጅ ላይ ነው ሄደው እንደዚህም ቢሆን ግን እዛው ፔጅ ላይ ነው የሚሆነው ይሄንንም ሪፍሬሽ ብናደርገው ፔጃችንን ሎድ ያደርግልናል ኦኬ አሁን የምንፈልገውን ነገር አግኝተናል ማለት ነው ከዲዛይን አንፃር የምንፈልገውን ዲዛይን አስተካክለናል አንድ ሌላ ነገር ደግሞ መቀየር ያለብን አቺ ክሬት የምትለዋን አልቀየረልንም እሺ ሶሪ እቺኛን እዚህ ጋር ኮፒ እናረጋታለን ታይትሉን እቺን ሪፍሬሽ እናረጋት ክሬት የምትለዋ መቀየር አለባት ኦኬ አሁን አፕሊኬሽናችን መስመር እየያዘ ነው ቀጥሎ የምናረጋው እስኪ ኮምፒቲሽን እና ካንዲዴት ዳታን መዝግብ ከዛ የተመዘገቡትን እንዴት አድርገን ደግሞ ፊልተር እናረጋለን የሚለውን እናያለን ማለት ነው መጀመሪያ እስኪ ሎጊን እናርግና አሁን ከረንትሊ ያለን ዩዘር ሮሉንም በዛው ቼክ አድርገን ኮምፒቲሽን እና ካንዲዴት ለመመዝገብ ፐርሚሽን ካለን በሱን መዘግባለን ማለት ነው እሺ ስለዚህ ኮምፒቲሽን እንበልና create new ኦኬ ኮምፒቲሽን ክሬት ለማድረግ ኦፊሰር መሆን ያስፈልጋል ስለዚህ ዩዘር ሮላችን ላይ እንግባና አይ ቲንክ አሁን ዩዘራችን ሮሉ ማናጀር ነው ስለዚህ ሮልን እንክፈታትና እስቲ ዩዘር ሮል 11 9e11 ማለት ማኔጅመንት ነው ስለዚህ ማኔጅመንት ኮምፒቲሽን ክሬት ማድረግ አይችልም ማለት ነው ስለዚህ ኦፊሰር እስኪ እናርገው እንደገና ሎጊን ያድርግ አሁን ኮምፒቲሽን ስል ክሬት ማድረጊያውን ያመጣልኛል ማለት ነው ኦኬ homecoming queen competition ያው የትምህርት ቤት ነው ብለን አስበን ነው እንግዲህ ስታርት ዴት ከዚህ ጊዜ እስከዚህ ጊዜ የሚቆይ ኮምፒቲሽን ነው ይሄ ለምሳሌ ፎርማቱ ወር ቀን አመት ነው የሚሆነው መሆን ያለበት ፎርማቱ ከዛ ክሬት ላለው ማለት ነው አንድ ኮምፒቲሽን ሴቭ አረኩ እስኪ አንድ ሌላ ደግሞ ሴቭ እናድርግ እሺ ሌላኛው ደግሞ እስቲ ስቱደንት ካውንስል ስቱደንት ካውንስል ሴሌክሽን ነው ይባላል እንግዲህ አላቅም ተርሚኖሎጂውን ብቻ የተማሪ መማክርት የሚባሉት አይነት
ሲመረጡ ደግሞ ነው አይዲያው። እዚህ የነዚህ ደግሞ ከዚህ እስከዚህ ቀን የሚቆይ ነው ክሬት። አሁን ሁለት ፈጠርኩ ማለት ነው። አሁን ደግሞ ካንዲዴቶችን መዝግብ። ካንዲዴቶች ስንመዘግብ ለነዚህ ኮምፒቲሽኖች እየመረጥን ነው የምንመዘግበው። ስለዚህ ሮላችንን እናስተካክልና አሁን ደግሞ ማኔጅመንት እንዲሆንልኝ ነው ፈልገው። ከዛ ይሄን ሎግ አውት እናርግና ሎጊን እንደገና ከዛ ኮምፒቲሽን ካንዲዴት competition candidate create new አሁን homecoming queen እንግዲህ አልማዝ ነች description እንግዲህ እውነትም አልማዝ ነች እንበለው አይ ጀንደር የሚለው ለካ ሊስት ያስፈልገኛል እውነትም አልማዝ ነች አልተሳካም እሺ እንዲሁ ዳታቤዝ ላይ እንግባና I hope እናንተ ጋር እንደዚህ አይነት ችግር የሚኖር አይመስለኝም ያው ሁሉንም ስለምትሞክሯቸው ኦኬ ከዛ ሌላ ደግሞ ሊስት ምን ፈልጋለሁ አካዳሚክ ስታተስ አካዳሚክ ስታተስ በኮሌጅ ከሆነ የምናስበው ፈርስት እሺ አውቶ ነምበር አላረግናትም ማለት ነው አይዲ እሺ በቃ አንድ እንጨምርሽ usually for year ማማክርት የሚመረጥ አይመስለኝም እንዲሁ ስገምት መውጫው ስለደረሰ ብዬ ነው እንጂ ለሌላ አይደለም እሺ አሁን ይሄንን እስኪ እንደገና ሪፍሬሽ እናርገው ፔጁን እና ኮምቦ ቦክሶቹ ፊል ይደረጉ እሺ ስሟ ነው ከዛ በርዝዴት በዚህ ቀን ይሆናል እንግዲህ ከዛ ሰከንድ ይር ነች ክሬት አሁንም እንደገና ለሆም ካሚንግ ይሄ እንግዲህ ሁሉም ተወዳዳሪዎች ለፎርዝ ይር ሊሆኑ ይችላሉ ሰላማዊት አደሰ በርዝዴት ሰርድ ይር ያው ሁሉም አንድ አይነት አመት ላይ መሆን ሊኖርባቸው ይችላል እንዳልኳችሁ ሳምፕል ዳታ ነው እያስገባን ያለ ነው create እሺ አሁን ለዚህ ኮምፒቲሽን ዳታ አስገባን ማለት ነው እሺ አሁን ሎግ ኦፍ ላድርግ ሎግ ኦፍ አድርጌ እዚህ ላይ እናጥፋትና እንደዚህ ስናደርግ በዲፎልት ያው ሆም ካልኩት ሆም ፔጅ ነው የሚያመጣው እንደዚህ ምንም ካልተና ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ ስለሆነ በዛው ይመጣልኛል ምልክቷን ክሊክ አድርጓት ይሄ ማለት ኮምፒቲሽን አዳዲስ ቪዲዮዎችን ያስጨምር ዩቲዩብ ለየትኛው እንደምመርጥ ኖቲፊኬሽን ይልክላችኋል ማለት እዚህ ጋር አይቼ አስገባለሁ እነዚህ ፊልተር የሚደረጉት በምንድነው የሚለው እንትኑን ስናስገባው ኮምፒቲሽኑን ስንፈጥረው እዚያው ኮምፒቲሽን ቴብል ላይ ብናይ ኮምፒቲሽኑን ስንፈጥረው ከዚህ ቀን እስከዚህ ቀን ነው አክቲቭ የሚሆነው ብለናል ስለዚህ ኢንድ ዴቱ ያለፈበትን አናመጣም ማለት ነው ስለዚህ እንደሱ አይነት ፊልተር እንጨምርበታለን አሁን ግን ዩዘር ኢንተርፌሳችንን አስተካክለን ጨረስን ማለት ነው ስለዚህ ከዚህ በኋላ ከኮድ አንፃር ደግሞ የምንሰራቸው ነገሮች ነው የምንቀጥለው ለምሳሌ አሁን እንደተባባል ነው በዚህ ስታርት ዴት እና ኢንድ ዴት ሬንጅ ውስጥ ያሉትን ኮምፒቲሽኖች ብቻ ነው እዚህ ጋር ፊል ማድረግ ያለብኝ በተጨማሪ ቮት ሚለውን ክሊክ ሳደርግ እዚህ ጋር ቮተር አይዲን ቼክ ማድረግ አለብኝ
የተመዘገበ ቮተር አይዲ ነው ወይ የሚለውን ቼክ ማድረግ አለብኝ። ስለዚህ እነዚህን ደግሞ በሚቀጥለው ሌሰን ላይ እናያለን። አመሰግናለሁ።